ይህ በ2011 በአሶሳ ዩኒቨርሲቲ የሞተው ወንድማችን የተማሪ አብዱ ሰይድ ቤተሰቦች መኖሪያ ቤት ነው። ይህን መኖሪያ ቤት ያሰራው የኮምቦልቻ እና የደሴ ጥምር ኮሚቴ ነው። ካርቡ መዘጋጃ ቤት 200 ካሬ ስፋት አለው። የደሴና የኮምቦልቻ ኮሚቴ በጋራ ሆነው ደሴዎችም ደሴ ላይ ሰብስበው ኮምቦልቻዎችንም ኮምቦልቻዎች ላይ ተሰብስበው ወደ 500 ሺህ ብር አካባቢ የፈጀ ቤት ነው። ቤቱ ወደ አራት ክላሶች አሉት። ቤቱን ለመስራት የተለያዩ የዓለም ክፍረት ከሁሉም በውጭም በሀገር ውስጥም ያሉ ሃይማኖትንም ብሔርንም መሰረት ሳያደርጉ ሁሉም ኢትዮጵያኖች ያዋጡ ሁሉም ኢትዮጵያኖች አዘኑ ተሰምቷቸው ደግሞ ለቤተሰቦቻቸው ቤት መስራት አለበት የሚለውን ድጋፍ ያደረጉ ናቸው። አሁን ቤቱ ከሰራም በኋላ ቤቱ ከገነባ በኋላ የቀሩ ብዙ ነገሮች አሉ። ኮርኒስ አለ፣ ሰዎቹ የሚቋቋሙበት ነገር ይቀራል። የተማሪ አብዱ ሰይድን ሞት ስንሰማ ብዙ በዩኒቨርሲቲ ውስጥ እንደዚህ ወጣቶች እየተገደሉ የነበሩበት ጊዜ ነበር እና እጅግ አሳዛኝ ነበር አሟሟቱ። በተለይ ልጁ ለቤተሰቡ አለኝታ ተስፋ ይሆናል ተብሎ የሚጠበቅ ልጅ ነው። ክረምት ሲመጣም አይነ ስውር አባቱን እሱ ነው የሚንከባከባቸው። እናቱም እጅግ ደካማ ናቸው እና ያንን ታሪክ ስንሰማ ለቅሶ ለመድረስ ነበር የመጣ ነው። መተን ያየነው ነገር ግን በብዙ መልኩ ውስጣችንን የጎዳ ያሳዘነ ነበር። የመጀመሪያው ነገር እነዚህ ሁለት ደካማ እናትና አባት ይኖሩበት የነበረው ቤት ይሄ ከኋላ ያለው ቤት ማለት ነው፣ እጅግ ጎስቋላ ነው። ውስጡ ራሱ ለኑሮ ምቹ ያልሆነ ለሰው የማይጠበቅ ነው። በዚያ ላይ ደግሞ እዚህ ቦታ ላይ የሚኖሩት ተጠልለው ሰው አስጠግቷቸው ነበር ይኖሩ የነበረው እና እሱ ነገር ወደ ውስጣችን ገባ። በጣም አዘን። ከዚያ በኋላ እንግዲህ ወደ ደሴ በመሄድ የተለያዩ ወንድሞች ጋር በመነጋገር ኮሚቴ አዋቅረን ቤት የመስራት ሀሳቡ አድጎ ወደ ስራ ገባን። ከደሴ በተጨማሪ ኮምቦልቻ ካሉ በተመሳሳይ ሀሳብ ካላቸው ሰዎች ጋር በመነጋገር ኮሚቴውን ወደ አንድ ካመጣን በኋላ ያለንን ገንዘብ ሁላችንም ከመበተን የተሻለ ቤት እንሰራለን በማለት ሀርቡ ከተማ ላይ ያን ቤት ሰርተናል። እንግዲህ ዋናው ነገር ምንድን ነው? እነዚህ ደካማ እናትና አባት ልጃቸውን በሞት አጥተዋል። ልጃቸውን በሞት ሲያጡ ሌላው ኢትዮጵያዊ፣ ሌላው የአካባቢው ማህበረሰብ ልጅ ሊሆናቸው ግድ ነው እና እኛም ያንን የተወጣ ነው የልጅነት ተግባር ነው የሰራ ነው። በተለይ ሰዎች የተለያየ ቋንቋ፣ እምነት፣ ዘር በማይለየው በዚህ በወሎ ማህበረሰብ ውስጥ እንደዚህ አይነት አድራጎት እየፈጸሙ መኖር ልማድ ነው፣ ባህል ነው፣ ያደግንበት የመጣንበት መንገድ ነው እና እኛም እንግዲህ ከላይ ከወንድሞቻችን ከአባቶቻችን ያየነውን ነገር የበጎነት ተግባር ነው በዚህ ቤት ላይ በዚህ ቤተሰብ ላይ የከወን ነው። አብዱ ምን አይነት ልጅ ነበረ? አንዱ በቃኝ ነበረ። አንተው የብላሽ ሀገር ነው ዱኒያ ተብላሽ። የኔ ልጅ በወሎ ውስጥ በአባቶቻችን በአያቶቻችንም እኔ ልጅም የሞተ የለ መልሶም ደግሞ እንደሱ የተደረገለት የለም። ልዩ ግን የጀነት ነው። የሀገርነት የዜጋነት ባንዲራዋ የኢትዮጵያ ባንዲራ በያላችሁበት እዚህ ረገጠው ሁላ ቻለህ አገኘው ሌላውን ቶ አላህ ይገድፋቸው። ደም የነፈሰ አድርገውታል። አይንና ስም ያገኛቸው እናቴዋ ከአይንና ስም ከሁሉም ጠብቅ ሆኖልኝ ለእሶ የነፈስ እንባ ያነፈስ አድርገውታል እና የሰጠም በእግሩም እዚህ የተረገጠ ሁላ ሷቡን ያግኝ። የልጄ ደም ታፍሷል፣ እፍስ አድርገውልኛል፣ ሐውልት ተሰርተውለታል። Thank you.